የትግራይ ህዝብ ህልውና ደህንነትና ዋስትና እንዲረጋገጥና ደመኛ ጠላቶች ዳግም እድል አግኝተው ህዝባችን እንዳያበሳብሱ በላቀ ጽናትና ጀግነት ሁሉም ተፈጥሯዊ መሰናክሎች ማለትም ኃይለኛ ዝናብ፣ በረዳማ ገደልና ተራራ፣ ዝናብና ወንዝ ሳይበግረው በሁሉም ግንባሮች አመርቂ የገድል ታሪክ እያስመዘገበ ያለው ጀግና ሰራዊታችን በፀሐይ ብራ ወይም በንጋት ዘመቻ የጀመረውን ተከታታይ ማጥቃት አጠናክሮ በመቀጠል ወገንን የሚያኮራ የጠላት ቅስም የሚሰብር ደማቅ ድል ማስመዝገቡን ቀጥለዋል። በዚህ መሰረትም በምዕራብ ግንባር ከነሐሴ 25 ቀን 2013 ዓ.ም እስከ ነሐሴ 30 ቀን 2013 ዓ.ም ባለው ጊዜ ዳባትና ደባርቅ መሃል ልዩ ቦታው ውቅን፣ ጓል ውቅን፣ ሚካኤል ማርያም፣ ጎላ ማርያም በተባለው አካባቢዎች ባካሄደው ስኬታማ ማጥቃት ተከትሎ ጠላት ወገን የተቆጣጠራቸውን አካባቢዎች ለመንጠቅ ያደረገውን ተከታታይ ጥቃቶችና የመከላከል ጸረ ማጥቃት 24ኛ፣ 31ኛ፣ 101ኛ፣ 102ኛ፣ 53ኛና 54ኛ እግረኛ ክፍለ ጦሮች የ51 ክፍለ ጦር አባል የሆነ 3ኛና 1ኛ የኦሮሚያ 103 የተባለ በክፍለ ጦር የተደራጀ ልዩ ኃይል፣ በርካታ የአማራ ልዩ ኃይል፣ ሚሊሻና ፋኖ የተሳተፉበት ቢሆንም ሁሉም የሚቻለው ጀግናው የትግራይ ሰራዊት ኃይለኛ የክረምት ዝናብ ሳይበግረው ገደልና ተራራ በጽናት እየተሻገረ በላቀ ጽናትና ጀግንነት ስፍር ቁጥር የሌለው የተዋጽኦ የጠላት ሰራዊት እንደያመጣጡ በብልጠት እየመከተ እጅግ አመርቂ የሆነ ድል አስመዝግቧል። በዚህ ለተከታታይ ቀናት የተካሄደው ውጊያ 10,520 የጠላት ኃይል ሙት ሲሆን 14,500 ቁስለኛ፣ 164 ምርኮኛ በድምር 25,184 የጠላት ኃይል በመደምሰስ ከ52 በላይ ብሬን፣ 6 ድሽቃ፣ ከ60 በላይ የተለያዩ የሬዲዮ መገናኛ፣ በመቶዎች የሚቆጠር ቀላል መሳሪያዎችና ተተኳሾች እንዲሁም ሌሎች ወታደራዊ ንብረቶችም ተነጥቋል። በሌላ በኩል በመርሳ ግንባር ልዩ ቦታው ፋጂ፣ ሚሌ ወንዝ፣ አሬና፣ በቦምሳ ቢስቲማ፣ ባሳሚሌ፣ ዙሪያ ውጫሌ በነበረው የጠላት ኃይል ላይ 12ኛ፣ 13ኛና 61ኛ እግረኛ ክፍለ ጦሮች የኮማንዶ ኃይልና አደረጃጀቱ ያልታወቀ በርከት ያለ የአማራ ልዩ ኃይል፣ ሚሊሻና ፋኖ እንዲሁም የኦሮሚያ ልዩ ኃይል ከነሐሴ 29 ቀን 2013 ዓ.ም እስከ ጳጉሜ 2 ቀን 2013 ዓ.ም በተከታታይ ቀናት በተወሰደው ማጥቃት 1340 የጠላት ኃይል ሙት፣ 1045 ቁስለኛ በአስርታት በመማረክ በድምር 2385 የጠላት ኃይል ተደምስሷል። ድሽቃ የሚገኙባቸው በርከት ያሉ መካከለኛና ቀላል መሳሪያዎች፣ የሬዲዮ መገናኛዎች፣ በሺዎች የሚቆጠሩ ተተኳሾች የጀግናው የትግራይ ሰራዊት ወታደራዊ ንብረት ሆነዋል። ከዚህ በተጨማሪ በዚህ ግንባር ከዋድላ ደላንታ ተነስቶ ስሪንቃ፣ ሳንቃና ዲምቢል በመቁረጥ ወልዲያ ቆረጣ ለመግባት የተነሳው የጠላት 11ኛ፣ 21ኛ፣ 30ኛና 52ኛ ክፍለ ጦሮች የያዘ የደቡብ እዝ ኃይል በጀግናው ሰራዊታችን አዚ ሰበርን፣ ካሮታን የመሰሉ ከ3000 ሜትር በላይ ከፍታ ያላቸው ገደላማና ሰንሰለታማ ተራሮች ጠላትን በጸረ ማጥቃት ለመጠራረግና ቦታውን አስለቅቀህ ግስጋሴው ለመግታት በተደረገው ውጊያ በጠላት ላይ 603 ሙት፣ 425 ቁስለኛ በማድረግ ሰብአዊ ኪሳራ በማከናነብ በአስርታት የሚቆጠሩትም በመማረክ እየተካሄደ ያለው ጥቃት እየቀጠለ ይገኛል። ይህ በእንዲህ እንዳለ በጳጉሜ 1 ቀን 2013 ዓ.ም በሰሜን ወሎ አካባቢ ሐሮ ሶዶማ የተባለ ልዩ ቦታ መሽጎ የነበረውን 23ኛ ክፍለ ጦር የአማራ ልዩ ኃይልና ሚሊሻ በርካታ የኮማንዶ ኃይል ላይ ጀግናው ሰራዊታችን መብረቃዊ ማጥቃት የሰነዘረ ሲሆን ይህንን የጠላት ኃይል ለማዳንና ለማገዝ 23ኛ፣ 25ኛ፣ 27ኛና 64ኛ እግረኛ ክፍለ ጦሮች ወደ ውጊያ የገቡ ሲሆን ጀግናው ሰራዊታችን ጠላት በመሸገበት ሁሉ ለተፈጥሯዊ መሰናክሎች፣ ገደላማ ተራራዎች በጥበብ እየተሻገረ በአመርቂ ጽናትና ጀግንነት በወሰደው የማጥቃትና የመከላከል ጸረ ማጥቃት ውጊያ 2000 ሙት፣ 2500 ቁስለኛ በአስርታት የሚቆጠር ምርኮኛ በማድረግ በርከት ያለ መካከለኛና ቀላል የጦር መሳሪያና የሬዲዮ መገናኛ የጀግናው የትግራይ ሰራዊት ንብረት ሆነዋል። በሌላ በኩል ከነሐሴ 5 ቀን 2013 ዓ.ም እስከ ጳጉሜ 3 ቀን 2013 ዓ.ም በደብረ ዘቢጥ ግንባር የጠላት 33ኛና 34ኛ እግረኛ ክፍለ ጦሮች ሙሉ ኃይላቸው የ54ኛ ክፍለ ጦር አንድ ብርጌድ እንዲሁም መቅደላ፣ በላይ ዘለቀ፣ ደጀን የተባሉ የአማራ ልዩ ኃይል ብርጌዶች በተጨማሪም የሰሜን ደቡብ ጎንደርና ጎጃም ሚሊሾች በብዛት የተሳተፉበት ቢሆንም ጀግናው ሰራዊታችን ለኃይለኛ ብርድ
በረዶ ተራራና ገደል ተፈጥሮ መሰናክሎች ሳይበገር በሚያስደንቅ ጀግንነትና ጽናት ጠላት በመደምሰስ 4035 ሞት 6425 ቁስለኛ በማድረግ አንድ T-72 ታንክ፣ አንድ BMP፣ አንድ Zu-23፣ አንድ ኦራል መኪና ከነሙሉ ተተኳሽ ጭነት በአስርታት የሚቆጠር ብሬንና ስናይፐር በመቶዎች የሚቆጠር ቀላል መሳሪያና በርካታ ጥይቶች በመንጠቅ ጀግናው የትግራይ ሰራዊት ወታደራዊ ንብረቱ አድርጎታል። በአጠቃላይ ጀግናው ሰራዊታችን በሁሉም ግንባሮች በላቀ ተነሳሽነትና ጽናት ጠላት እንደያመጣጡ በማጥቃትና የመከላከል ጸረ ማጥቃት ውጊያ በማድረግ 17895 ሙት 24470 ቁስለኛ እንዲሁም 195 ምርኮኛ ሆነዋል። በድምር 42560 ሰብአዊ ኪሳራ በጠላት ላይ አድርሷል። ወታደራዊ ትጥቅ በተመለከተም 3 ታንክ፣ 1 BMP፣ 1 Zu-23፣ 1 ኦራል እስከነ ተተኳሽ ጭነት እንዲሁም 10 ድሽቃ፣ 65 ብሬን፣ 76 የተለያዩ የሬዲዮ መገናኛ፣ በአስርታት የሚገመት ስናይፐርና በመቶዎች የሚገመት ቀላል መሳሪያና በርከት ያለ ተተኳሽ በጀግናው የትግራይ ሰራዊት እጅ ገብቷል። ሰራዊታችን ጠላት ባለበትና በመሸገበት ሁሉ የትግራይ ህዝብ ደህንነትና ዋስትና ሙሉ በሙሉ እስኪረጋገጥ ተከታታይ ማጥቃት በማካሄድ ደማቅ ድል ማስመዝገቡን ቀጣይነት ያለው መሆኑን እየገለጽን ለመላው ህዝባችንና ወዳጆቻችን እንኳን ደስ አላችሁ፣ ደስ አለን። ትግራይ ታሸንፋለች። የትግራይ ሰራዊት ወታደራዊ ኮማንድ። ¡Gracias!